ፊልሙ በ1979 ሬንጌል አላስካ ከተማን እያሳየን ይጀምራል። ስራቸውንም ከጨረሱም በኋላም ሁለት መኪና ይዘው የነበሩ ሰራተኞች ለቤዙ መልእክትን ያሳልፋሉ። በመንገዳቸው ግን አንዱ መኪና ወደ ላይ ይወሰዳል። እናም ድንገትም መልሶ መሬቱ ላይ የሚፈጠፈጣል። ቤዙም ከሁለቱም ጋር የነበረው ግንኙነት ይቋረጣል። ከመኪናው የተረፈው አንደኛው ሰው በመደንገጥ ከዛ መኪና ውስጥ ለመሮጥና ለማምለጥ ይሞክራል። ነገር ግን በመጨረሻ በኤሊያኖች ወደ ላይ ይወሰዳል። ወደ አሁኑ ጊዜ ስንመለስ አይዛክ ከተባለ ልጅ ጋር ደግሞ እንተዋወቃለን። ለኮምፒውተር ኢንጂነሪንግም ትልቅ ፍቅር ያለው ሰውም ነበረ። ጎበዝም በመሆኑም ካሊፎርኒያ በሚገኘው የናሳ ካምፓኒ ውስጥም እየሰራም ይገኛል። አይዛክ በስራ ቦታ ላይ እንደደረሰ የእሱ ጓደኛ የሆነው ቤክ ምንም እንኳን የእነሱ ሳተላይት በካናዳ ባይገኝም ከካናዳ ግን የተለያዩ ሲግናሎችን እያገኙ መሆኑን ይናገራል። አይዛክም ማታ ላይ ተቀምጦ እየሰራ በነበረበት ሰዓት ላይ ካልታወቀ ቦታ ሌላ ሲግናልም ይደርሰዋል። ሄዶ ሲመለከት ግን ስለተሰወረበት ነገሩን ችላ ለማለት ይወስናል። በቀጣዩ ቀን አይዛክ ወደ ቴራፒስቱ ጋር ደግሞ ያመራል። ጭንቅላቱንም ለማጽዳትም ከፈለገም ራሱን ሁል ጊዜም እየቀዳም ከራሱ ጋር ማውራት እንደሚችል ትነግረዋለች። የቪዲዮ ዲያሪውንም እንደዚህ በካሜራ ማስቀመጥ ከጀመረ በኋላ የተለያዩ እይታዎችን መመልከት ይጀምራል። ድንገት ከሰማይ ላይ ይወርድ የነበረው አንድ ምልክት የሁሉንም ሰው ትኩረትን ይስባል። ካሜራውን ይዞም በተራራው ላይ የሚገኘውም አይዛክ እሱም እንደዛው እንደሌላው ሰው ይመለከታል። ስለዚህም ያንን በቪዲዮ ለመቅዳትም ይወስናል። ያንንም ቪዲዮ ለመቅዳትም ሲል ተደብቆ ወደ ጫካ ውስጥ ደግሞ ያመራል። ድንገት በአይን ጥቅሻ ፍጥነትም ያመንኮራኩር ይሰወራል። ከየት መጡ የማይባሉ ኤሊያኖችም ድንገት ከሱ ጀርባ ብቅ ይላሉ። ካሜራውም እንደተከፈተ አይዛክ ወደ ኤሊያኑ ይዞራል። እሱም በሚያስገርመው መልኩም ኤሊያኑ እሱን ለመጉዳት አልነበር የሚመጣው፣ እናም ትቶትም ይሄዳል። ቢሆንም ፍርሃት ውስጥ የሚገኘው አይዛክ ግን ህይወቱን ለማትረፍ ሲል ከጫካው ለመውጣት መጣደፍ ይጀምራል። በቀጣዩ ቀን የመረጃ ሚዲያዎች እንዳለ በትላንትናው ዕለት ስለተፈጠረው ነገር ያወራሉ። አይዛክና ጓደኞቹም ለእነሱ የተዘጋጀላቸው ስራ ቢኖርም አይዛክ ግን ሊመጣ አልቻለም። ከሶስት ቀን በኋላ አይዛክ ከተኛበት ይነቃል። የነበረውም አንድ ሐይቅ አጠገብም ነበረ። በመገረም አይዛክ ይዞት የነበረውን ካሜራ ይመለከታል። በዛን ሰዓትም በኤሊያኖቹም ወደ ላይ ተወስዶም እንደነበረም ይገነዘባል። እጁ ላይም ህመም ስለተሰማው ያንን በሚመለከትበት ሰዓት ላይ ጠባሳውንም ያገኛል። ወደ ቤትም ከተመለሰ በኋላ አንድ ሚስጥራዊ ፓወርም እንዳገኘም ይገነዘባል። አንድ ዕቃ ላይ አትኩሮ በተመለከተበት ሰዓት ላይ ያ ዕቃ ይሰወራል። እዛው ቦታ ላይ ለብዙ ሰዓት ደግሞ ካተኮረ ደግሞ እቃው ወደ ነበረበት ይመለሳል። በሆስፒታልም ሲመረመር ውስጡ ያለው የውሃ መጠን እንደቀነሰና እረፍትም ማድረግ እንዳለበትም ይነግሩታል። እንዲሁም እጁ ላይ ዶክተሮቹ ቀጭን የሚባል ስንጥቅን አግኝተዋል። ቢሆንም ምን አይነት ነገር ይህንን ሊያደርግ እንደቻለ ግን የሚያውቁት ነገር አልነበረም። አይዛክ ወደ ቢሮ በተመለሰበት ሰዓት ላይ ለጓደኛው ቤክ አዲስ ያገኘውን ፓወር ለማሳየት ይጓጓል። ብርጭቆንም በማስቀመጥ እሱን ለመሰወርም ይወስናል። ነገር ግን በሚያስገርም መልኩ በዛን ሰዓት ሊሳካለት አልቻለም። ስለዚህም ቤክ እንዲያምነው በካሜራው የቀዳውን የኤሊያኖቹን ምስል ያስመለክተዋል። እናም ያንን ቪዲዮም በኢንተርኔት ላይም ይጭነዋል። ይህንንም ተከትሎም ቪዲዮ ቫይራል ይወጣል። በቀጣዩ ቀን ጠዋት ላይ ከኤፍኤልኤ ከሚባል የቲቪ ቻናል ስልክ ይደወልለታል። እነሱም ቃለ ምልልስም ሊያደርጉለትም ፈልገው ነበረ። በደረሰ ሰዓት ላይ ግን እንደጠበቁት ሊሄድላቸው አልቻለም። ምክንያቱም አቅራቢዋ አይዛክን ተጠራጥረዋለች። ይህም ደግሞ እሱንም እንዲናደድ የሚያደርገውም ነበረ። በቀጣይም አይዛክ ያደረገውም ቃለ ምልልስ እንደዛው በሰዎች ዘንድ ወሬ መፍጠር ይጀምራል። ቢሆንም ብዙ ሰዎች ግን ምስሉ የውሸት እንደሆነና አይዛክም ይህንን ያደረገው በአንዴ ታዋቂ ሊሆን አስቦ እንደሆነ ይናገራሉ። ጭራሽ አንድ ሰውን በቲቪ ላይ በመቅረብ ከአይዛክ ጋር በመሆን ይህንን ፌክ ቪዲዮ አብረው እንደሰሩም ይናገራል። ስለዚህም ማንም ሰው ይህንን ቪዲዮ ሊያምን አልቻለም። አይዛክም ይህንን ተከትሎ ልክ እንደሱ ይሄ አጋጣሚ የደረሰባቸውን ሰዎች በኦንላይን ለመፈለግ ይወስናል። በመጨረሻም ሳራን ያገኛታል። እሷም ከሱ በፊት በኤሊያኖቹ ተወስዳም ነበረ። በአንድ ሬስቶራንትም ለመገናኘትም ከተቀጣጠሩም በኋላም በቀጣዩ ቀን አይዛክ ሬስቶራንት ውስጥ እሷን መጠበቅ ይጀምራል። ቢሆንም አጠገቡ የነበሩ እቃዎች እንዳለ ሲንሳፈፉ ይመለከታል። ብዙም ሳይቆይ ግን ሳራን በቦታው ትደርሳለች። አይዛክም ኤሊያኖቹ እንዴት እንደያዟትና እጇ ላይስ የደረሰባት አደጋ ካለ በሚል ይጠይቃታል። ቢሆንም ሳራ ግን በዚህም ግራ የተጋባች ትመስላለች። አይዛክም ኤሊያኖች በእውነት መኖራቸውን የሚያሳየን ራሱ ከዚህ በፊት ቀርቶ የነበረውን ቪዲዮ ያስመለክታታል። ይህንንም ተከትሎም ሳራም በ1979 ተከስቶ የነበረውን ኤሊያኖች ሰዎችን የመውሰድ የነበረን ጊዜ ታስታውሰዋለች። አላስካ ላይ የተፈጠረ ሲሆን ካርል የተባለ ሰውም በኤሊያኖቹን ተወስዶም እንደነበረም ትነግረዋለች። የሚያስገርመው ነገር ግን ታሪኩን ከተናገረ በኋላ ሊሰወር ችሏል። ከቀናት በኋላ አይዛክ ኤሊያኖቹ በእውነት መገኘታቸውንና አለመገኘታቸውን ለማረጋገጥ ውሸትና እውነት የሚለየውን ማሽን ያደርጉለትና በሱም ለመለካትም ይወሰናል። ቢሆንም ጥያቄዎቹ በሙሉ ግን እውነት እንደሆነ በመናገር ሊያልፋቸው ችሏል። ይህንንም ተከትሎም ጥቁር ለብሰው በነበሩ ባልታወቁ ሰዎች እንዲወሰድ ይደረጋል። የሚሰሩትም ሚስጥራዊ ለሆነ ድርጅት ነበረ። ለማምለጥ የቻለ ቢሆንም ነገር ግን ይተኩሱበታል። ከዚያም በድጋሚም ይወስዱታል። አይዛክ በነቃበት ሰዓት ላይ አይዛክ በአንድሮይዶቹ ሲወሰድና በአንድ መቀመጫ ላይም ሲያስሩትም ይመለከታል። ሳራም እንደዚህ የተያዘች ሲሆን በሌላኛው ክፍል ውስጥም ተወስዳለች። በዚያን ጊዜም ኤጀንት ዊሊያም ግሬስ የተባለውን ሰው ደግሞ እንተዋወቀዋለን። እሱም አይዛክ የያዘው ትልቅ መረጃ ሰውን እንዳለ ሊረዳ እንደሚችል ያምናል። ከዚያም በሌላኛው ክፍል ውስጥም የሚገኘውን እቃ በደንብ እንዲመለከተው ይነግረዋል። አይዛክም ምንም እንኳን የፈራ ቢሆንም ነገር ግን እሱ ላይ የተለያዩ ልኬቶችን ያደርጉበታል። በተጨማሪም ስለ እሱ ምንም አይነት ነገርን ስለማያውቀው ስለ ካርልም ይጠይቁታል። አይዛክም ከካርል ጋር ምንም አይነት ግንኙነት እንደሌለው ካወቀም በኋላ ግሬስ በሁኔታው በጣም እናደድ
መውረድ ይጀምራል። ያ ሚስጥራዊው ሰው የሚገኝበት ተባለውን ኮሎምቢያም ስለተባለውን ቦታ መውረድ ይጀምራል። አንድሮይዶቹ ተመልሰው በሚመጡበት ሰዓት ላይ ግን አይዛክ ከታሰረበት ወንበር ራሱን መፍታት ችሏል። እነሱንም በመምታተም ከክፍሉም ያመልጣል። ወደ ሳራም ክፍልም በሄደም በኋላም ኃይሉን በመጠቀም እሷን ከክፍል ውስጥ እንድትወጣ ያደርጋታል። ከቦታው ለማምለጥ ሲሞክሩም አንድሮይዶቹ ደግሞ ከኋላም ይከተሏቸዋል። በመንገዱ ላይ በድጋሚ የኢመርጀንሲ በሩን ለመክፈት ኃይሉን ይጠቀማል። በዛም በኩልም ያመልጣሉ። ከወጡም በኋላም በኮስታሪካ ከተማም እንደሚገኙም ይገነዘባሉ። በሌላ በኩል ኤጀንት ግሬቭስ ለአንድሮይዶቹ ሁለቱን ሰዎች እንዲፈልጓቸው ይናገራል። ምናልባትም ወደ ብሪቲሽ ኮሎምቢያም እየሄዱም ሊሆን እንደሚችልም ጥርጣሬውንም ያስቀምጣል። ወደ አይዛክ እና ሳራ ስንመለስ ከታሰሩበት ካመለጡ በኋላ ካርልን ለመፈለግ ይወስናሉ። ቢሆንም ስለ እሱ ግን የሚያውቁት ምንም አይነት ነገር አልነበረም። እሱን ለማግኘትም ያላቸውም እድል ከሚታሰበው በላይ ከባድ ነበረ። ነገር ግን እዛ መጠጥ ቤት ሰራ ከነበረች ከአንዲት ሴት መረጃን ይጠይቋታል። እሷም ዜድ የተባለ ሀከር እንዳለና እሱም እንደዚህ አይነት መረጃዎችን እንድታገኙ የሚረዳቸዋል ስትል ትነግራቸዋለች። ትልቁን ጫካ ካለፉት በኋላ ዜድ ወደሚገኝበት ቦታ ይደርሳሉ። እሱም ሲከታተሏቸው የነበሩ ሰዎች ከአይኤስአርፒ እንደሆኑ ይነግራቸዋል። ማለትም ኢንተርናሽናል ስፔስ ሪሰርች ፕሮግራም ማለት ነው። ይመራ የነበረውን በዩናይትድ ኔሽን ኤጀንሲ ነበረ። ዜድም የካርልን መረጃ ሊያገኙ የፈለጉትን ሁለቱን ለመርዳት ይወስናል። ማንም ሰውም እዚህ እንደማይመጣና በቦታውም ደህንነታቸው የተጠበቀ መሆኑን በመናገር ሁለቱንም ያረጋጋቸዋል። ሳራም ለአይዛክ ስለ ኤሊየኖቹ ጊዜ በማስታወስ መናገር ትጀምራለች። ይህንንም ተከትሎም አንድ ላይም ያወራሉ። ዜድ ምንም እንኳን ስለ ካርል የተለያዩ መረጃዎችን ቢፈልግም ነገር ግን ስለ እሱ መገኛ ቦታ ምንም አይነት መረጃ ሊያገኝ አልቻለም። አይዛክም ግሬቭስ ሲናገር እንደሰማው ከሆነ ምናልባት ካርል በብሪቲሽ ኮሎምቢያ አካባቢ ሊኖር እንደሚችል ይናገራል። እሱና ቤክም ከካናዳ ይቀበሉት የነበሩትን ያልታወቀ ሲግናልንም ያስታውሳል። ሲግናሉንም በጂፒኤሱ ላይ በመሙላት ካርል የሚገኝበትን ቦታ ያገኙታል። ሲገለጥም ልክ እንደታሰበው ካርል በብሪቲሽ ኮሎምቢያ ባልታወቀ ቦታ ላይ ነበር የሚገኘው። ዜድም ከእሱ ጋር በቪዲዮ ለመነጋገር ይወስናል። ካርልም ያንን ቢቀበልም አይዛክ ማውራት እንደጀመረ ግን ወዲያውኑ ይዘገዋል። አይዛክም በድጋሚ ከእሱ ጋር ለመገናኘት ይሞክራል። በዚህን ጊዜም ከዚህ በፊት ኤሊያኖች ይዘውት እንደነበረ በመናገር የካርልን ትኩረትም መሳብም ችሏል። በተጨማሪም ካልታወቀ ቦታም እነዚያን ሲግናሎችም እንደተቀበለም ይናገራል። ካርልም ያንን ሲግናል ወደ እሱ እንዲልቅ ከጠየቀው በኋላ ያንን ሲግናልም ዲክሪፕት ያደርገዋል። ያ ሲግናልም ወደ መልእክትነት ሲቀየር ኤሊያኖቹ ከአምስት ቀን በኋላ በካርል ቦታ ላይ እንደሚገኙ የሚያሳውቅ ነበረ። አይዛክም ከሁሉም ችግሮችም ለማምለጥ ሲል በዛ ቦታ ላይ መገኘት እንዳለበት ይናገራል። ሳራ ግን ምናልባት ያ አደገኛ ቦታ ሊሆን እንደሚችል ታስባለች። በመጨረሻ ግን ወደዛ ቦታ እንዲሄዱ አይዛክ ሳራን ያሳምናታል። ምክንያቱም ችግራቸውን የሚፈቱት በዚህ መንገድ ብቻ ነበረ። ዜድም እንደዛው ከነሱ ጋር አብሮ ለመሄድ ይስማማል። ሶስቱ አንድ ጀትን በመከራየት ወደ ኮሎምቢያ ጉዟቸውን ማድረግ ይጀምራሉ። ኤጀንቶቹም እነሱ ላይ ያደረጉባቸውን የጂፒኤስ መቆጣጠሪያን በመመልከት የሚሄዱበትን ቦታ በሙሉ ይመለከታሉ። ሶስቱ በመጨረሻ ወደ ካርል ቦታ ለመድረስ አንድ ባቡር ላይ ይሳፈራሉ። አንድሮይዶቹ ግን በሌላ መልኩ እነሱን እየተከተሏቸው ነበረ። ዜድም ማስክ በማድረግ እነሱን ሊያታልሉ ይችሉ እንደሆነ አንድ ሀሳብን ያመጣና ያንን ማስክ ያደርጋሉ። ቢሆንም ሊያታልሏቸው ስላልቻሉ ከዛ ለማምለጥም ይሮጣሉ። በመጨረሻው ደቂቃ ላይም ሶስቱ አንድሮይዶቹን በመገፍተር ከእነሱ ሊተርፉም ችለዋል። ወደ ካርል መገኛ ቦታ በደረሱበት ሰዓት ላይ ካርል ጠመንጃውን በመያዝ ወደ እነሱ ይመጣል። አይዛክ ከዚህ በፊት የደወለለት ሰው መሆኑን ካስታወሰ በኋላ ግን በአይዛክ እና በሳራ እጅ ላይ ያለውን የጂፒኤስ መቆጣጠሪያን እንዲጠፋ ያደርጋል። ለቀጣዮቹ ሁለት ቀናትም ከእሱ ጋርም እንዲቆዩም ይፈቅድላቸዋል። ግሬቭስ ይህንን ተከትሎ እነሱን ይቆጣጠርበት የነበረው የጂፒኤስ ሲግናል ይሰወርበታል። ቤት ውስጥም በገቡበት ሰዓት ላይ ካርል ከኤሊያኖቹ ጋር በቋንቋ ለመግባባት የሚያስችለውን የተለያዩ መሳሪያዎችን ሲገነባ እንደነበረ ይገነዘባሉ። ካርልም ከዚህ በፊት ካገኛቸው ሲግናሎችም አይዛክ ያገኘው ሲግናል በጣም ትክክለኛ ሲግናል እንደነበረም ይናገራል። ካርል በተጨማሪ በኤሊያኖቹ ስለተያዘበትም ጊዜም በማስታወስም ይናገራል። ይህ በእንዲህ እንዳለ ኤጀንቶቹም ካርል የሚገኝበትን ቦታ ማግኘታቸውን ተከትሎ ወደ እሱ ለመሄድ ያስባሉ። ዜድም በመዟዟር ካርል ከዚህ በፊት በጣም የተለዩ ማሽኖችን መስራቱን ይመለከታል። በኋላ ላይ አይዛክ እና ሳራ ውጪ በነበሩበት ሰዓት ላይ ኤሊያኖቹ እነሱን ከወሰዷቸው በኋላ በውስጣቸው የሆነ የተለየ ነገር እንደተፈጠረ ይናገራሉ። ወደ ቤትም በተመለሱበት ሰዓት ላይ ካርል ለአይዛክ እንዲዘጋጅ ይነግረዋል። ደህንነታቸውንም የሚያረጋግጡበት ምንም አይነት መንገድ ስለሌለም እርስ በርስም ተመሳሳይ አስተሳሰብም እንዲኖራቸውም ይነግረዋል። በሌላ በኩል ሳራ በነገው ዕለት ስለሚፈጠረው ነገር እያሰበች እንቅልፍ ሊወስዳት አልቻለም። አይዛክም እሷን በማረጋጋት እሷን በማወቁ ደስተኛ እንደሆነና እሱንም የሚረዳውን ሰውን በማግኘቱም ደስተኛም እንደሆነም ይናገራል። የሚፈሩት ቀን ይደርሳል። በቤት ውስጥም በመቀመጥም ከኤሊያኖቹ ሊመጣላቸው ስለሚችለው መልእክት ያስባሉ። በድንገት ድምጽ የሰማው አይዛክ ወደ ውጪ እሱን ለመስማት ይወጣል። በዛን ሰዓትም ከዚህ በፊት ያገኘውን ኤሊያን በድጋሚ ያገኘዋል። አይዛክም ኤሊያኑን ወደ ውስጥ እንዲገባ ካደረገው በኋላ ኤሊያኑ ተቀምጦ የሚያወራውን ነገር ካርል በሰራው መሳሪያ ምክንያት እነሱ ወደሚያውቁት ቋንቋ እንዲለወጥ ያደርጉታል። ኤሊያኑም መድኃኒቶችና የተለያዩ የሳይንስ ውጤቶች እንዲሁም ቴክኖሎጂ ያላቸው ሲሆን ነገር ግን ከነሱ አስተሳሰብ በላይ የሆነውን ትልቁን ነገር ፍለጋ ላይ እንደሆኑ ይናገራል። ያም ትልቅ ነገር ስለ ዓለማት ፍጥረት ነበረ። በተጨማሪም ስለ ምድር መገኘትም ዋና ግንኙነት ይኖረዋል ብለው ስለሚያስቡት ስለ ኢየሱስ ክርስቶስም ማወቅ የሚፈልጉትም ነገርም ነበረ። ሳራም ኤሊያኖቹ ከወሰዷት በኋላ እጇን ለምን እንደሚያማት ትጠይቃለች። ኤሊያኑም አንድ ምስጢራዊ የሆነ ብራስሌትን በመጠቀም
እጇ ላይ ያደርግላትና በእጇ ውስጥ የተቀበረ መሳሪያ እንዳለት ይነግራታል። የነንም ተከትሎም የአይኤስአርፒ ሰዎች ወደ ካርል መገኛ ቀናሉ። አይዛክ በሌላ በኩል እሱም እጅ ውስጥ ያለውን ያንን መሳሪያ ያስወጣል። እሱም ለኤሊያኖቹም ዓለም በእምነት እንደምትኖርና ያን ያክል ያገኙት የሚችሉትም ትልቅ ማረጋገጫም እንደማይኖርም ይናገራል። ኤሊያኖቹም ይህንን ተከትሎም ያዩትን ለማየትና ለማመን ይወስናሉ። በኤጀንት ግሬቭ የሚመራው ቡድን ወደ ካርል መገኛ ይደርሳል። ግሬቭስም ካርልን ካለበት ቤት እንዲወጣ ይጠይቀዋል። የማይወጣም ከሆነ ሁሉንም ውስጥ በመግባትም እንደሚገድላቸው ያስፈራራል። ይህንን የሚያደርግ የነበረውም ከካርል ጋር አብሮ ይሰራ የነበረው ሰው የግሬቭስ አባት ነበረ። እሱም መሞቱን ተከትሎ ስለዚህ መረጃን ይፈልጋል። ካርልም ይህንን ተከትሎ መሳሪያውን በመያዝ ወደ ውጭ ይወጣል። ሮናልድ ላይም የተፈጠረውን ነገር ምንም እንደማያውቅም ይናገራል። ምንም እንኳን ካርል የቻለውን በሙሉ ለማብራራት ቢሞክርም ግሬቭስ ግን እንዲገድሉ ተልኮን ይሰጣል። ሳራም ሰምታ በወጣችበት ሰዓት ላይ ካርል ብቻ ሳይሆን እሷ ላይም ይተኩሱባታል። አይዛክ በሌላ በኩል ግን ያንን መሳሪያ ከእጁ እያወጣ ነበረ። ዜድ በሌላ በኩል እቃዎቹን እንዳለ በመሰብሰብ ከዛ ለመሄድ ተዘጋጅተዋል። ኤሊያኖቹም ከዛ ከመሰወራቸው በፊት ለአይዛክ እምነቱ ላይ እንዲያተኩር ይነግሩታል። ይህም ያለውን ችሎታም እንዲያውቅም ያደርገዋል። ሰዎቹ መተኮስ በጀመሩበት ሰዓት ላይ አይዛክ ሳራንና ካርልን በመውሰድ ወደ ሌላኛው ዳይሜንሽን ይሰወራል። ዜድም እንደዛው ከመሞቱ በፊት ይወስደዋል። ግሬቭስ በቀጣይ ወደ ቤቱ ቢገባም ውስጥ ግን ማንንም አላገኘም። አራቱም ከነበሩበትን ቦታም ተሰውረዋል። ሳራና ካርልም እንደዛው ኤሊያኖቹ በነበራቸው ቴክኖሎጂ ምክንያት ከደረሰባቸው አደጋ መዳን ችለዋል። ከስድስት ወር በኋላ ሳራና አይዛክ በፍቅር ወድቀው አብረው መኖር ጀምረዋል። በኮስታሪካ መደበኛ ህይወትን ለመምራትም በዛም እየኖሩም ይገኛሉ። አይዛክ ያንን ኃይሉን እየተጠቀመበት ያለ ሲሆን፣ ካርልና ዜድ በሌላ በኩል አንድ ላይ በመሆን አዲስ ኤጀንሲን ከፍተዋል። ዊሊያም ግሬቭስ በሌላ በኩል ያልተሰጠውን ሚሽን በማድረጉ ምክንያት ከስራው እንዲባረር ይደረጋል። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።